ታለንት ሾው የሚባል ዝግጅት እናዘጋጃለን እኛ። ምንድነው አላማችን? ወጣቱ ያለውን ታለንት ያለውን ተሰጥኦ ወይንም ፍላጎት በደንብ አድርጎ በቻራት አድርጎ በስነ ስርዓት እንዲማርበት እንዴት ደግሞ እዛ ላይ መቀጠል ይችላል ተፈልገ ከትምህርት በተጓዳኝ በኩል ደግሞ ለማየት ነው። እስቲ አንቺ ያለሽን ቴክ እና የአንቺን ኤክስፒሪየንስ ትንሽ ብትነግሪኝ። እኔ እዚህ ደረጃ እንድደርስ ትልቅ ሚና የተጫወተችው እናቴ ነች። እናቴ ዘፋኝ ነው መሆን የምፈልገው ስላት ያው ትምህርት ሳይቋረጥ አለች እንጂ ዘፈን መስፈን ይፈቀድልኝ ነበረ። የእሷ ድጋፍ ነበረኝ እና ለዛ ነው እዚህ የደረስኩት። ወጣት ልጆች ቢደገፉ ያላቸው ውስጣቸው ችሎታቸውን ማውጣት ይችላሉ ብዬ አስባለሁ። ወጣት ስትሆኚ ብዙ ጊዜ የትምህርት ጥቅሙ አይገባንም እና እኔ ድሮ ልጅ እያለሁኝ ሳልማር ዘፋኝ ብቻ መሆን የምችልበት አጋጣሚ ቢመቻች ኖሮ አረጋው ነበረ። ግን እናቴ እኔን በመያዟ ወደ በትምህርቴ ብዙ ድጋፍ አድርጎኛል። ለዚህ ወጣቶች ቤተሰቦች የሚመክሯቸውን ሳይስቱ ቤተሰብም ደግሞ ወጣት የሚመኘውን ያሰበውን የሚያልመውን መሆን የሚፈልገውን ነገር ከህልሙ ሳያጨናግፍ ግን ደግሞ ትምህርቱንም ሳያቋርጥ መራመድ ስለሚቻል ያንን መንገድ ቢያመቻቹ ብዙ ወጣቶች ትልቅ ቦታ ይደርሳሉ። ራሳቸውንም ከማግኘት አንጻር አኳያ ጫወታልና ቤተሰቦች የልጆቻቸውን የሚያበረታቱ ግን ደግሞ ትምህርታቸው ላይ እንዲበረቱ ደግሞ አጥብቀው አጥብቀው ይመክራሉ ብላል። ለመጀመሪያ ሁላችንም እናትሽን በጣም እናመሰግናለን። ምክንያቱም ከፍላጎት ሳታረቅሽ እዚህ ቦታ የመድረስሽ ምክንያት እሷ መሆኗን የምንረዳው ከዚህ በጣም እናመሰግናለን እናትሽን። ከዛ በተረፈ ደግሞ ማለት ነው ቤተሰብ አንቺ ላይ የተጫወተችው ሚና አሁን ለእኔ አጎቴ ነበረ። ያ ሰው ችግር የለውም የምትፈልገውን ነገር ታድርግ፣ ነገር ግን ትምህርቷን ትማር የሚለው የነበረው የአንቺ እናት የኔ አጎት ውስጥ ማለት ነው። ልክ እንደዛ አይነት ሰዎች ያስፈልጋሉ ብዬ አስባለሁኝ እኔ። አንቺ የቤተሰብ ሚና በወጣቱ ላይ እስፔሻሊ ደግሞ ታለንት ባላቸው ወጣቶች ላይ ያለው ሚና ምንድን ነው ብለሽ ታስቢያለሽ? ዋናው መሆን ያለበት ያው ወጣትነት በባህሪው ገና ህልም ትልልቅ በጣም ትላልቅ ህልም አለን፣ በጣም ተስፋ አለን፣ አቅሙ አለን፣ ችሎታው አለን። ነገር ግን እቅዱና መንገዱን ፕሮግራም አድርጎ ደግሞ ወደምፈልገው ቦታ መድረሱን አንችልበት። ምክንያቱም ወጣቶች ስለሆንን በሂደት ነው የምንማረውና የምናድገው። ስለዚህ ወጣት ሚና የሚሆነው ምንድን ነው? አሁን አቅጣጫ የሚያስፈልገውን መንገድ መምራት፣ ምክንያቱም የሚመራን ያስፈልጋል በወጣትነት ነው። በጣም አመሰግናለሁ ቤቲ። ተመልካቾቻችን እናንተን እናመሰግናለን ስለተከታተላችሁን። ቤቲ ጂ ነኝ። ስኩል ባስ ታለንት ሾው በቅርብ ቀን ይጠብቁኝ።